ሰላም ሰላም፣ እንደምን አላችሁ? ደህና አላችሁልኝ ወይ? እንዴት ናችሁ? ሰላም እንደዋላችሁልኝ ጥሩ ነው። እንዴት ነው? ሰላም ናችሁ? ዛሬስ እንዴት ነው? አምራለሁ። ሽክ ብዬን የመጣሁት መቼም በእኔ ቀብረር እንደምትሉ ነው። ኩንዬ እንዴት አምሮብሻል ነው መቼም ከአይን ያውጣሽ የምትሉኝም አላችሁ። አመሰግናለሁ። እንትኔን ግን ማስኬን ግን ጥሉትም ውደዱትም አላቅም። ምንም መለችኝ ሰዎች የላችሁም። እንደውም ያምራል ያላችሁኝ አንዳንዶቻችሁ ኩንዬ ከከያሽ ጋር ማቸው የሚያደርግ ብላችሁኛል። እስቲ ሞክራለሁ እንግዲህ እንደምንም ብዬ ማለት ነው። አትሊስት ወደ እናንተ እንደዚሁ ራሴን የሚመስል ግን እናንተንም የማይደብራችሁ አደርጋለሁ። ግን ይሄ ይሻላል ከጥቁሩ አይቲኝ ይሄ ይሻላል ብዬ አስባለሁ አይደል? ያ ወዳችሁታል። ምን ችግር የለውም። ዛሬ ምን ይዘሽ መጣሽ ኩንዬ? ምን ልታስገርሚን ነው? ምንድን ነው አንቺ ሁሌ ስትመጪ መገረም ነው ትላላችሁ። ዛሬ የሚያስገርም ነገር ብቻ ሳይሆን ሁላችሁ የምታዩት ያላስተዋላችሁበትም ይሆናል፣ አስተዋላችሁበት ግን እኛ ምን አገባን ብላችሁ ያለፋችሁን ነገር ሊሆን ይችላል ብዬ ያመንኩበትን ነገር ይዤላችሁ መጥቻለሁ። ይሄን የምናገረው ነገር ካለባበሴ ጋር አይታችሁ ማለት ነው። አሁን የምናገረው ነገር ምንድን ነው? ራፐር መስለሽ መጣሽ እንዳትሉኝ እንጂ ምንድን ነው እንደምናውቀው ሁላችንም አገሬ ጋራ ነው፣ ሃይማኖት የግል ነው። ስለዚህ እኔ ደግሞ ስለ ሁሉም ሃይማኖቶች የምታዘበው አንዳንድ ነገር አለ። በሰፊው የታዘብኩት እናንተ የምታውቁት እኔ የታዘብኩት ደግሞ አንድ ነገር አለ። መቼም ቅር እንደማይላችሁ ነው። ቢኮዝ ሶሻል ሚዲያ ሁሉ ስለሱ ብቻ ስለሆነ ሁሉም ሶሻል ሚዲያ ላይ ብትገቡ ይሄ ነው በብዛት ያለው። እንዴት እንደሆነ ባላቅም ማለት ነው። በፊት ኢትዮጵያ ውስጥ ሃይማኖት ሪስፔክት አለው። አይታችሁ ከሆነ የማንም ሃይማኖት ይከበራል። አሁን ግን መስመሩን ሳይሆን ቅጡን ያጣ ቢኖር አሁን የሚመጡት አዳዲስ ፕሮቴስታንቶች ናቸው። እኔም የማውቀው እውነተኛ ፕሮቴስታንት በእውነት ነው የምላችሁ የተለየ ነበር። የአሁኖቹ ደግሞ ጭራሽ የሞተ እናስነሳለን አይታችኋል። በላይ ተነስ ያሉም አሉ፣ ያልተነሳ እዛው አብረው የተኙ አሉ። በፖሊስ የተነሳ አይታችኋል። እንደገና ደግሞ የወንድ ብልት አቆምልሃለሁ ብሎ የወንድ ልጅም ብልት ሲያስቆም ሲታገል ለማስቆም አይታችኋል። እንደገናም ደግሞ አይታችኋል የሆነ ሴት ጡቷን እያሸ ናይጄሪያ ውስጥም አይታችኋል፣ ሳር እያስበላቸው። እንደገና ደግሞ እዛው ናይጄሪያ ነው መሰለኝ በጣም ብዙ ሴቶች ጋር ሴክስ ሲያደርግ አይታችኋል። እንግዲህ ይሄ ሃይማኖት ወዴት እየሄድ እንደሆን አላውቅም። ትዝብቱን የሚታዘበው ፍርድ እግዚአብሔር ነው። እንደ ሰው ታዝበን ብዙ ልንል እንችላለን፣ ግን ፍርድ ከላይ ነው። ስለዚህ እንደዚህ አይነቶቹ የሚጠፉትን ሰዎች አብረው ደግሞ እንዲጠፉ ይዘው እየሄዱ ነው። እነሱ እንደዚህ በሚያደርጉበት ሰዓት አንዳንድ ሰው ባለማወቅ እኔም በማወቅ አላውቅም አሜንም ይላል። አሜን ባላችሁ ቁጥር ውስጣችሁ የሚገባ ሌላ መንፈስ አለ። ስለዚህ የእውነቴን ነው የምላችሁ፣ የእውነተኛውን አምላክ እንጂ የውሸተኛውን አምላክ አትከተሉ። እንደዚህ እያሉ ሰውን የሚያጃጅሉ ለራሳቸው እንደዚህ ልክ እንደኔ ወርቅ ዝንጥ ብለው ደረታቸው እንደዚህ፣ እንደውም እኔ ሱፍ አላረኩም ወርቄ እንዲታይ ፈልጌ እንጂ፣ ለብሰው መጥተው ሴቶችን እያማለሉ ብዙዎቹ እየመጡ አቴንሽንም በዛም በዚህም ብር እየሰበሰቡ እናንተንም ከሃይማኖታችሁ ወዲህ እያምታቱ የሚወስዷችሁ ብዙ አሉ። አይታችሁ ከሆነ ብዙ ቦታ መንገድ ላይ የሚሆን በተለይ በሶሻል ሚዲያ ላይ ምንድን ነው የሚያስፈልገው? እንደዛ ለመሆን ማይክሮፎን እና መጽሐፍ ቅዱስ ነው። ይሄን የያዘ ሁሉ ጤነኛ ነው ማለት አይደል? ይሄን ያይዘ ሁሉ የእግዚአብሔርን ቃል ያውቃል ማለት አይደለም። ስለዚህ ሰምታችኋቸዋል። መጀመሪያ ስለ አንድ ሰው ኢንፎርሜሽን በደንብ ጥግብ አድርገው ይጠይቃሉ። ጥግብ አድርገው ይጠይቁና ከዛ በኋላ መድረክ ላይ ዝም ብላችሁ ታዘቡ። እኔ አንድን ሰው ኢንፎርሜሽን በደንብ አድርጌ ስለዛ ሰው ከጠየቅኩኝ አሳምሬ ማውራት ምን ይከብደኛል? እንበል አንድ ሴት ልጅ ትመጣለች ለጓደኛ ወይም ደግሞ ለዛው ገና ከመግባቷ በፊት እኔንም ስላጋጠመኝ ነው የምነግራችሁ፣ ትነግረዋለች። እኔ ላገኘው የፈለግኩት እሱን ነው። ምክንያቱም በቃ አረብ ሀገር ነበርኩኝ አሰሬ ምናምን ሳትከፍለኝ የወጣሁት በእንደዚህ ነበር ምናምን በቃ ነገረችው እውነታውን። እሱ ቤትም ይሁን ብቻ ፋክስም ይሁን ፋስክ ያደርግለታል። ከዛ በኋላስ አለባበሷን ይነግረዋል። እዛ ቁጭ ባለችበት መሀል ይሄኛው ለብዙ ሰዎች ስብሃና በጣም ሊገርማቸው ይችላል፣ የሚገርም ነገር ነው። እዛ መሀል ላይ ብድግ ይልና ሃሌሉያ፣ ጥቁር ልብስ የለበሽ በኢየሱስ ስም ጥቁር ልብስ የለበሽ ነይ አምጧት፣ ያዟት፣ በሁለት እጃችሁ ያዟት፣ በቀኝና በግራ ያዟት። አዎ ስምሽ
ከየት ነው የመጣሽው? ዛሬ ላንቺ ጌታ አንድ ነገር ነግሮኛል። አንድ ነገር ታይቶኛል። በጣም ይገርማችኋል። በጣም በጣም ይገርማችኋል። አንድ ነገር አለ በዚች ላይ። ያ መልእክት አለ። ቆይ ካላመንሽ ስልክ ቁጥርሽ 0949465656 00 ነው። አዎ ምስኪን ሴት። አዎ አንድ ነገር ላንቺ አለኝ። ሃሌሉያ ላንቺ መልእክት አለኝ። ፓራራራ ታራራራ ቻራራራ ካራራራ ፒሪሪ ሲሪሪሪ ቲሪሪሪ ሚሪሪሪ ፉሩ ራራራ ሆኖ ዶራ ዶራ ካራሹር ቦጋራ ሲያጋጋጉ አንድ ነገር አለ። አረብ ሀገር 5 ዓመት ነበርሽ። አሰሪሽ ሳትከፍልሽ ነው የተመለሽው። ወገብሽን ያምሻል። አላገባሽም። ልጅ አልወለድሽም። በአንቺ ላይ የሚታየኝ ነገር አለ። ወንድ ልጅ ትወልጃለሽ። ይገርምሻል። አሰሪሽ ከ2 ሳምንት በኋላ ሂጅና ባንክ ቤት ጠይቂ፣ ብሩን ታስገባልሻለች። አዎ በጣም ይገርማል። ወገብሽን ያማል። የወገብሽን በጣም ያምሻል። ልጆች ነበር የምትይዥው፣ ጠዋት ነበር የምትነሺው። ቤት ታጸጃለሽ፣ ቤቱን በጣም ብዙ ነገር ታደርጊያለሽ፣ ምግብ ታበስያለሽ። የሴትዮዋ ባለቤት በጣም ያጨናንቅሽ ነበር። ሃሌሉያ በጣም ይገርማል። አሁን በቲቪ አይተሽኝ ነው እዚህ የመጣሽው ወይ ጓደኛሽ ነግራሽ ነው? ሰይዞሽ ነው? ጌታ ወደ እኔ ልኮሽ ነው? ፓራራራ ታራራ ቻራራ ፓራራ ካራራ ፖስሮ ቲሪሪሪሪ። በጣም ይገርማል። አዎ አንቺ ለእኔ ትልቅ መልእክት አለሽ። ቁጭ ብለሽ ስሚ፣ በጣም ኃይለኛ መልእክት አለ ለአንቺ። ጌታ ኢየሱስ ክርስቶስ እንደዚህ ይለኛል። በዝች ላይ ወገቧን ያማታል። አዎ ወገብሽን ያምሻል። አዎ ልጅ አልወለደችም። ልጅ ይሰጥሻል። ልጅ ትፈልጊያለሽ። ልጅ ትወልጃለሽ። በጣም ይገርማል። ጥርስሽን ያምሻል። አዎ ማስነቀል ስላልቻልሽ አረብ ሀገር እዚህ ልታስነቂው ነው። በጣም ይገርማችኋል። ይህንንም አይቼዋለሁ። ጥርስሽን ያምሻል። በጣም ይገርማል። ስትሄጂ ትንሽ ስትነሺ ወገብሽን በቀኝ በኩል እምም ነገር ያደርግሻል። አዎ ያምሻል። አዎ ይገርማችኋል። ይታየኛል። ኢየሱስ እንደዚህ ይለኛል፣ ወገብሽን ትድኛለሽ፣ ልጅም ትወልጃለሽ። የሚገርምሽ ነገር በጣም ብዙ ልጅ ትወልጃለሽ። አንቺ ራስሽ በቃኝ ካላልሽ ድረስ ትወልጃለሽ። በጣም ነው የሚገርመው። ማታ ማታ መጽሐፍ ማንበብ አትችይም። ሽንት ቤት ቁጭ ስትይ ሆድሽ ይነፋል። በጣም ይገርማል። ታራራራ ታራራራ፣ ከአሁን በኋላ በኢየሱስ ስም ሆድሽን የሚነፋው ነገር የለም። ሽንት ቤት በቀን እንደ ማንኛውም ሰው በቀን አንዴ ወይም በቀን 3 ጊዜ ትገበያለሽ። ፓራራታ ውሃሽን ይጭነቀው የምትለቂው ውሃ ይጭነቀው። ፓራራ ጣራራ። ይገርማችኋል። በጣም ነው የሚገርማችሁ። ስትበይ ላንቃሽ ላይ ይቀረቀርብሻል ምግብ በጣም ብዙ ጊዜ። ይገርማችኋል። ፓራራ ጣራራ ቻራራ። ከአሁን በኋላ ብዬሻለሁ፣ ተፈውሰሻል በኢየሱስ ክርስቶስ ስም። ከአሁን በኋላ ምንም ጭንቀት የለብሽም። ወንድ ልጅ ትወልጃለሽ፣ ቤት ትሰሪያለሽ። ከአሁን በኋላ አረብ ሀገር አትሄጂም። በጣም ጥሩ ባል እና ወንድ ልጅ ወልደሽ ኑሮሽን ትኖሪያለሽ። እንዲህ እያሉ ነው እንግዲህ ብዙዎቹን እየወሰወሷቸው ፓራራም ታራራም እያደረጓቸው ምንም ማያውቁትን ይዘዋቸው የሚጠፉት። እነሱ ሲጥፉ እንደው በማታውቁት አብራችሁ ለምትጠፉት እኔ ያዘንኩኝ። ስለ እውነት ነው የምላችሁ፣ ሰው ወርቅ ሳላረገ ንጹህ ልብስ ለብሶ መጽሐፍ ቅዱስ ማይክሮፎን ይዞ መጣ ማለት ጌታ ኢየሱስ ክርስቶስ ከእሱ ጋር ቤስት ነው ማለት አይደለም። እግዚአብሔርን ማናችንም ብንሆን በራሳችን መንገድ እናገኛለን። ስለዚህ እናንተ በምታገኙበት ንጹህ ልቦና ቅን ነገር ስሩ። ለእግዚአብሔር ታማኝ ሁኑ። ለሰዎች ክፉ አታስቡ። እግዚአብሔር ሁሉንም ይወዳል። እናት እንኳን ልጆቿን አንዱን ከአንዱን ልትለይ ትችላለች። ስለዚህ የማያዳላውን አምላክ ሁላችንም ብንከተል ይሻላል። በውሸተኞች ራሳችሁን አታጥፉ። እነሱ ሲጠፉ አብራችሁ አጥፉ። ቢቻል እነሱ መምከር ይሻላል። ስለዚህ ፓራራራም ታራራራም ቻራራራም ካራራራም ፑ ፑ ፑ እያልኩ የምሰናበታችሁ ኩዊን ነኝ፣ ኩዊን ቆንጆ። ስለተከታተላችሁ አመሰግናለሁ። ልቦና ይስጠላለሁ። ባይ